የተከበራችሁ ተመልካቾቻችን አሁንም ፕሮግራማችን እንደቀጠለ ነው። እንግዲህ በእንግዳ ሰዓታችን ዛሬ ኢትዮጵያ ውስጥ ለመጀመሪያ ጊዜ ስፖርት ፌስቲቫል ሊካሄድ እንደሆነ ሰምተናል። ፌስቲቫሉ ምንድነው የሚለውን በዚህ ጉዳይ ላይ የሚመለከተው አካል እዚህ ስቱዲዮ ጋብዘናል። የተለያየ ቆይታ አድርገናል። በነገራችን ላይ እንደዚህ አይነት ስፖርታዊ ፌስቲቫሉ ሲዘጋጁ ይሄ ለመጀመሪያ ጊዜ ነው። አዳዲስ ጉዳዮች የሚነሱበት፣ ከ16 በላይ ክለቦች የሚሳተፉበት፣ እንደዚሁም ደግሞ ከ36 በላይ ፌዴሬሽኖችም በዚህ ፌስቲቫል የሚሳተፉ ይሆናል። ምን ምን ጉዳዮች ተካተዋል የሚለውን እንግዲህ እዚህ ስቱዲዮ እንግዳ ጋብዣለሁ። እንኳን ደህና መጣሽ ብያለሁ። እንኳን ደህና ቆየህ። ምናልባት አንቺ ልበል ወይስ እርሶ ልበል? አይ ነው አንቺ አንቺ ስምሽን አስተዋውቂልኝና ምናልባት የስራ ድርሻሽንም እንደዚሁ መቀጠል እንችላለን። እሺ፣ አመሰግናለሁኝ። ብሩክታይት ላቀው እባላለሁኝ። የበርኖስ ማስታወቂያና ኢንተርቴንመንት ስራ አስኪያጅና ባለቤት ነኝ። ምናልባት እንግዲህ ብሩክታዊት፣ ቀደም ሲል እንደነገርኳቸው ለተመልካቾች ይሄ እንግዲህ ከጀርባ የምንመለከተው የስፖርት ፌስት ነው። እንደው ይህን የስፖርት ፌስት ከማዘጋጀታችሁ በፊት በስፖርቱ ላይ ምን አይነት ልምድ ነበራችሁ? እስኪ እናውራ። እሺ፣ አመሰግናለሁኝ። እንደ በርኖስ ከዚህ በፊት በስፖርቱ ላይ የተለያዩ ስራዎችን ሰርተናል። የተለያዩ ገቢ ማሰባሰቢያዎችን፣ ባዛሮችን፣ ኮንሰርቶችን ሰርተናል። ከወሎ ኮምቦልቻ እግር ኳስ ክለብ፣ ከደብረ ብርሃን እግር ኳስ ክለብ እንዲሁም ደግሞ ከባህር ዳር ከነማ ጋር እንዲሁ ባዛር የማዘጋጀትና ሁሉም ሰክሰስ ሆነው ቆንጆ ስራ የተሰራበት የገቢ ማሰባሰቢያ ሰርተን ነበረ ከስፖርቱ ጋር። እንዲሁም ደግሞ ያው ከተሽከርካሪ ነጻ ቀን መንገድ ለሰውን ከተማችን ላይ ነበረ የሚዘጋጀው ከትራፊክ ማኔጅመንት ጋር አንድ ላይ በመሆን በተመሳሳይ ሰዓት 8 ቦታ እየተዘጋጀ ከተሽከርካሪ ነጻ ቀን እንዲሁም ለተከታታይ 8 ወራት ስናዘጋጅ ነበረ። እንግዲህ ትንሽ ጠጋ ብለን ልምዳለን። ልምድ ያላችሁ እውነት ለመናገር ምናልባት እንግዲህ ይሄ ፕሮግራም ቀደም ሲል ለተመልካቾች ለጠቀስ ነው ወደ 16 ያህል የሚሆኑ የኢትዮጵያ ፕሪሚየር ሊግ የሚሳተፉ ክለቦች አሉ። 36 ያህል ፌዴሬሽኖች አሉ። እንግዲህ ኢትዮጵያ ውስጥ ከዛ በላይ ፌዴሬሽኖች አሉ። አብዛኛዎቹን ደግሞ እናንተ የምታሳትፉ ይሆናል። እንዴት ተጠነሰሰ? አላማውስ ምንድነው የሚለውን እናንሳ እስኪ። ኦኬ፣ እሺ። ያው እንዳልከው ፌስቲቫሉ 16 የኢትዮጵያ ፕሪሚየር ሊግ ክለቦችና እንዲሁም ደግሞ 36ቱ የአዲስ አበባ ፌዴሬሽኖች ናቸው የሚሳተፉበት። ፕሮግራሙ የተጠነሰሰው እንግዲህ እንደ ኢቨንትስን አዘጋጅነት እንደ ቢሮ ነው። የተለያዩ ኢቨንቶች ላይ እንሰራለን። ይህን ኢቨንት ብዙ ጊዜ ስራዎች ሲመጡ የሚያጠና ግሩፕ አለ። በዚህ ዘርፍ ብንሰራ በዚህ ብንሰራ የሚል ፕሮጀክትን የሚያመጣ ዲፓርትመንት አለ እና ይህን ፕሮግራም ቀርጾ ሲያመጣልን የእውነት በጣም ደስ ብሎ ነው የተቀበልነው። ምክንያቱም እንደምታውቀው አገራችን ላይ ስለ ስፖርት ሊሰራ ይችላል፣ ግን በደንብ አልተነካም፣ አልተሰራም እና እኛም ዋ ብለን ደስ ብሎን እንደ ድርጅት ካየነው በኋላ ወደ አዲስ አበባ ወጣትና ስፖርት ቢሮ ይዘነው ሄደን አንድ ላይ ፕሮጀክቱን አዳብረ ነው ከእነሱ ጋር የሚጨመሩ ነገሮችን ጨምረን እንግዲህ አሁን የፊታችን የካቲት 8-9-10 ለማዘጋጀት ዝግጅታችንን ጨርሰናል። እውነት ለመናገር ቀደምም ስናወራው የነበረው ጉዳይ ነው። ኢትዮጵያ ውስጥ እንግዲህ ፌስቲቫል ሲባል መብላት፣ መጠጣቱ፣ እቃ መግዛቱ ነው። ከዛ ውጪ ደግሞ እናንተ እንደ አይዲያ እንደ ሀሳብ ይዛችሁ የመጣችሁት በስፖርቱ ላይ ያለፉት ክለቦች ማንነታቸው ምንድን ነው? ቅዱስ ጊዮርጊስ የምታነሺ፣ ኢትዮጵያ ቡና የምታነሺ፣ መጪው ትውልድ ስለ እነሱ እንዲያውቁ ይመስለኛል አይደል የምታረጉት። ከዛ አንጻርስ እንዴት ነው ይሄኛው ትውልድ ማወቅ የሚችለውን ማሳያም ስለነበር ይመስለኛል ያነሳችሁት። አዎ፣ ፕሮግራሙ የሚገርም በጣም ሰፊ ይዘት ያለው ነው። እንደ ኢትዮጵያ የመጀመሪያ ነው፣ የመጀመሪያው የስፖርት ፌስቲቫል ነው ፕሮግራሙ። አሁን 16ቱ ፕሪሚየር ሊግ ክለቦች ክለብ እንዳለ ነው። አሁን የኔም ልጆች የተለያየ ሰው ክለብ ማን ማን አለ ብትለው እንኳ 16ቱ ሙሉ ሊያጠራልህ ይችላል። የተወሰኑትን ነው የሚዳስስልህ እና ኤግዚቢሽን ማዕከል በሚመጣ ሰዓት የስፖርት ወዳዱ እነዚህን 16 ክለቦች ሲመጣ መች ተመሰረቱ፣ ምንድን ነው የለበሱት፣ እስካሁን ሲመጡ ረጃጅም እድሜ ያስቆጠሩ ክለቦች ናቸው ያሉት እና ምንድን ነው የለበሱት፣ የበሉት ዋንጫ እያለ እያንዳንዱን ክለብ ታሪኩን ኤቭሪቲንግ ሁሉንም ነገር የሚያውቅበት ነው የሚሆነው እና ይህንን አሁን ያለው ትውልድ የበፊቱንም ጭምር ከዋንጫው ጀምሮ ከለበሱት ማሊያ ጀምሮ እንዳልኩ የሚያይበት ነው። የሚሰማው ሳይሆን የሚያይበት፣ የሚነካው፣ የሚረዳበት ፕሮግራም ነው።
ምናልባት አሁን እነዚህ የተጠቀሱ ክለቦች ለምሳሌ አሁን ከ16ቱ ክለቦች ውስጥ አሁን እያንዳንዳቸው ኤግዚቢሽን ማከል ውስጥ ምን ምንድነው ይዘው የሚመጡት የሚታዩ ነገሮች እነማን ሊገኙ ይችላሉ በዚህ ፕሮግራም ላይ ኦኬ ከ16ቱ ክለቦች 11ዱ ኮንፈርም አድርገዋል 11ዱ ኮንፈርም አድርገው ቦታቸውን ተቀብለው በቂ እንደውም እኛ ከተጠበቀው በላይ በሚገርም ሁኔታ ነው ዝግጅት ያደረጉ ያሉት አዲስ አበባ ላይ ያሉት ክለቦችን በአካል በመሄድ እንደውም ዝግጅታቸውን ቼክ ያደረግን ያያየን እየተከታተልን ነው ክልል ያሉትን ደግሞ እንዲሁ በስልክም ቼክ ያደረግን ያለንበት ሁኔታ ነው ያለው ምን ምን ይዘው ይቀርባሉ ላልከኝ ነገር የምጀምራው ላይ የሚያደርጉት አውደሪ ነው እንዳልኩ ቀድም እንዳልኩ ከዚህ በፊት ሲወሰዷቸው ዋንጫዎች ተጫዋቾቻቸው የለበሱት ማሊያ ማን ተጫወተ በፎቶ ባነር ተደርጎ ኤቭሪቲንግ ካሳዩ በኋላ እዛው ላይ ደግሞ የማሊያ የክለባቸው ስካርቭ ማሊያም ክለቡ የሚያዘጋጀው ነገሮች ሽያጭ ቦታ ደግሞ ይኖራቸውና እሱንም ደግሞ ዲስፕሌይ አድርገው ለደጋፊዎቻቸው የሚሸጡበት ሁኔታ ነው ያለው ሁሉም ክለብ በዚህ ልክ በነገራችን ላይ ምን አስተውሽ ይመስለሽ የዛሬ 6 7 አመት ላይ የአውሮፓ ሻምፒዮንስ ሊግ እዚ ኢትዮጵያ በመጣበት ጊዜ ዋንጫው ሮናልዲኖ ነበር የመጣውና በአውሮፓ ሻምፒዮንስ ሊግ ላይ የነበሩ የተለበሱ ትጥቆቹን እያንዳንዳቹ የአውሮፓ ክለብ መለያዎቹ ኤግዚቢሽንን ተብሎ ጊዮን ሆቴል ታይቶ ነበር ይሄ ማለት እንግዲህ እኛም ሀገር መጥቶ እያንዳንዱ ለምሳሌ የኢትዮጵያ ቡና ከድሮ ጀምሮ የተለበሱት ማሊያዎች ማይቱ የትኞቹን ዋንጫ አንስተዋል የሚለው ማይቱ በጣም ለተመልካቹ በጣም በጣም የሚያስፈልግ ወይም ደግሞ እንደ ትምርት የሚወሰድ ይመስለኛል መስፈርቱ ምንድነው ኦኬ መስፈርቱ እንዳልኩ ተሳታፊዎቹ 36 ፌዴሬሽን ስንል በአዲስ አበባ ወጣትና ስፖርት ስር ያለ ነው 16 ፕሪሚየር ሊግ ደግሞ አቋላ 16 ፕሪሚየር ሊግ ናቸው ያሉት ሶ ያሉት በእንትን መታቀፋቸው ነው 36 ፌዴሬሽን በፌዴሬሽኑ ስራ አለ ክለቡ ደግሞ በሊጉ ስራ አለ ሶ እነሱ ህጋዊም ግራውንድ ስላላቸው በዛ ልክ ነው ምንም አይነት መስፈርት ሳይሆን ራሳቸው ታቅፈው በሚገኙበት ሁኔታ ነው እዚ ላይ እንዲሳተፉ ያደረግነው እንዲሁም ከ 16ቱ ክለብ ውጪ ያላነሳውልህ ከዚህ በፊት ታሪካይ ላይክ እነ ኦሜድላ ያሁኑ ማረሚያ ቤቶች እነሱ በጣም ትልቅ ሰፊ እንትን ያላቸው ታሪካይ ቡድናቸው በእግር ኳስ ብቻ አይደለም በጣም ብዙ ዘርፍ ነው ቲክሱም በተለያዩ ነገሮች አሁን እነሱም ተጋብዘዋል አዲስ አበባ ፖሊስም ተጋብዘዋል እና ምክንያቱም እነዚህ ታሪክ ያላቸውን ክለብ ተተ 16ቱን ብቻ ማንት ማለት ስለሌለብን እነሱም ተካተውበት በነበራቸው እድሜ ባላቸው ነገር አሁን ባላቸው አክቲቪቲ እነዚህ ተካተው ነው ዝግጅት ላይ ተሳታፊ ናቸው ስለዚህ እግር ኳስን ብቻ ሳይሆን ያካተተው መላው የአዲስ አበባ ውስጥ የሚገኙ 36 ያህል ፌዴሬሽኖች መካተታቸው ለምሳሌ በስፖርቱም ዘርፍ ሊሆን ይችላል ኢቭን የባስኬትቦል ሊሆን ይችላል የተለያዩ ስፖርታዊ ነገሮች ራሱ መሆኑ በጣም ደስ የሚል ነው ተሳታፊዎቹ ክለቦች ደጋፊዎቹስ እንዴት ነው መምጣት የሚችሉት እነሱስ ምን ጠቀሜታ ይኖራቸዋል ክለቦቹስ የከፈሉበት አጋጣሚ ያለው ሲገቡ ነውስ እንዴት ነው የሚለው እናንሳስኪ ደሞ እሺ ክለቦቹም ፌዴሬሽኖቹም ምንም አይነት ክፍያ አይከፍሉም ይሄንን ነገር ክፍያውን የአዲስ አበባ ወጣትና ስፖርት ቢሮ ከበርኖስ ማስተዋወቂያና ኢንተርቴንመንት ጋር ነው ከበር አድርጎ እየሰራ ያለው ሲመጡ ምንም አይነት ክፍያ አይከፍሉም ሲገቡ ትንሽ እንደው ስለ ፕሮግራሙ ግቢ ውስጥ ኤግዚቢሽን ማዕከል ውስጥ ከገባ በኋላ የስፖርት ቤተሰቡ የሚያገኘውን ነገር ትንሽ ብሪፍ ባረግልን ምንድነው የመጀመሪያው አዳራሽ ላይ እንዳልኩ እነዚህ 16 ክለቦች አውደሪ እና የራሳቸው ምርቶች የሚያስተዋውቁበት ትጥቃቸው ማሊያቸው አይደል ያው የተለያዩ የትጥቅ ድርጅቶች የሚታወቁበት አዎ እንዲሁም ደግሞ አገራችን ላይ አሁን የትጥቅ መመረት ጀምሯል እና እነሱ የሚሳተፉበታል ከዛ ደግሞ የተለያዩ ስፖርት ቃዎች አስመጪ ድርጅቶችም እንደዚሁ ጆይን አድርገዋል የተለመደው ቀድም እንዳነሳው በየአመቱ የቤት ቃ የተለያዩ ነገሮች ባዛር ነው ምን ሄደው እዚ ደግሞ ስትመጣ በአንድ ቦታ የስፖርት ቃዎችን በቅናሽ ዋጋ የሚገኝበት ነው ስትመጣ ዞር አይደለም አንድ ቦታ ላይ ሴትል አድርጎ የምትፈልገው ማቴሪያል ከስፖርት ማሽን ጀምሮ የምትገዛበት ነው ቁጥር አንድ አዳራሽ ላይ እነዚህን አክቲቪቲዎች ታያለ ከዛ በኋላ ውጭ ላይ ስንመጣ 36 ፌዴሬሽኖች የሚመጣው ሰው ተጫውቶ ነው የሚያልፈው አይመለከትም ሲመጣ ቦክሱ ቦክስ ሪንጉ ተገንብቶ ነው የሚጠብቀው ቴብል ቴኒሱ ዳርቱ አሁን ይሄ ማለት እኮ 36ቱን ሁሉ ፌዴሬሽኖች እያንዳንዳቸው የሚወከላቸው ነገር ይዘው ነው የሚመጡት ይዘው ይመጣሉ
አሁን ለምሳሌ መጣህ ቦክስ መሞከር ከፈለክ ይመጣህ ዝባ ተቃላይ መክሮ ነው ቴብል ቴኒስ ይጫወታል ዳርቱንም ባህላዊ ገበጣውንም ሁሉንም ባድሚንተን ቅርጫ ኳስ ሁሉንም ቢልድ ተደርጎ ቦታ ተዘጋጅቶላቸው ሲመጣ ህብረተሰቡ እየተጫወተ እየሞከረ እየዳሰሰ ሚሳተፍበት ፌስቲቫል ነውና ሁሉም ክለቦች ከመታየት ይልቅ የመነካት የመዳሰሱ ነገር ይበዛል እንዲሁም ደግሞ ክለቦችም ያገኙት ጥቅም አንደኛ የሚከፍሉት ክፍያ ይላል ስለዚህ ለተመልካች ተደራሽ ይሆናሉ ከስም በዘለለ ከተወሰኑት ውጪ ሌላው ስንትን አይሉምና የሚመጡት ደጋፊዎቻቸው በቅርበት ያገኛቸዋል አንድ ሁለት ማቴሪያሎቻቸውን ይሸጣሉ ለደጋፊ ያላቸው ምርት በአጠቃላይ ይሸጣሉ እንዲሁም ደግሞ የደጋፊ ቁጥራቸውን ያበዛሉ ምዝገባ ያካሂዳሉ እንዲሁም ከዛ መጨረሻ ላይ ደግሞ አሁን ካየሁ ብዙ ክለቦች በመንግስት ስር ናቸው ያሉት ፈንድ ምንም እየተደረገ ራሳቸውን ይሸጣሉ ለተለያዩ ስፖንሰሮች ምክንያቱም ትልልቅ ድርጅቶችን ጋብዘናልና ራሳቸውንም መሸጥ ለስፖንሰር ራሳቸውንም መጋበዝ ይችላሉና ብዙ ጥቅሞችን ያካተተ ነው። ወለ ስለመናገር ለኢትዮጵያ ፕሪሚየር ሊግ ክለቦች በተለይ ለገንዘብ መክፈል ላቃታችሁ ተጫዋቾችም በጣም ብዙ ኮምፕሌን ያበዙ ይገኛሉ። ምናልባት እንግዲህ ክለቦች ህዝባዊ መሆን አለባቸው የሚባለው በዚህ መሰረት ይመስለኛል። የተወሰኑ ክለቦች ናቸው ህዝባዊ መሰረት ያላቸው። ይሄ ኤግዚቢሽን እንግዲህ ለእናንተም እጅግ ጠቀሜታ አለው ራሳችሁን የምትሸጡበት ስፖንሰር የምትደረጉበት አጋጣሚ ስለሆነ እንግዲህ ከፊታችን አርብ ነው አይደል የሚጀምረው? ከፊታችን አርብ ይጀምራል። ለሶስት ቀን ነው የሚካሄደው? ለሶስት ቀን። በእነዛ ሶስት ቀን ውስጥ ምን ምን ጉዳዮች ይነሳሉ? በእነዛ ሶስት ቀን ውስጥ እንዳልኩ አሁን ከተጠቀስኩል ከፌዴሬሽኖችና ከፕሪሚየር ሊግ ውጪ የዳንስ ፊትነስ እንዲሁም ጆይን አርጎን ይሰራል። ምክንያቱም የሚመጣው ህዝብ ካየ በኋላ መዝናናት አለበት። ሶ ጤናውን እየጠበቀ እየተዝናና በዳንስ ፊትነስ አሁን ከተማችን ላይ በጣም ተለምዶ እየተሰራ ያለ የስፖርታዊ እንቅስቃሴ ነው እሱ አለ። እንዲሁም ደግሞ ከተማችን ላይ ያሉ ጂም ቤቶች ጆይን አድርገው ገብተዋልና እነሱም ደግሞ ሰዓት ተከፋፍሎላቸው ኤሮቢክስ መድረኩ ላይ ያሰራሉ ማለት ነው። ከዛ በተጨማሪ እንዲሁም ኪድስ ኮርነር አለ። ልጆች በባህሪያቸው ስልቹ ስለሆነ ሲመጡ የልጆች መዝናኛ መጫወቻ ቦታ አለ። ፋስት ፉድዎች ይተላዩ። ፌስቲቫል ስለሆነ የፌስቲቫሎችን ነገር በአጠቃላይ ያሟላ ነው ፌስቲቫሉ። መልካም። እንግዲህ የጥያቄዎችን ጨርሻለሁ። ምናልባት እንደው ቀረ ማስተላለፍ የምትፈልጊው መልእክት ካለ ድሉ ልስጥሽና ማብቃት እንችላለን። አመሰግናለሁ በመጀመሪያ ስለጋብዛችሁኝ። እግዚአብሔር ያክብርልኝ። አመሰግናለሁ። ከፊታችን የሚካሄደው የስፖርት ፌስቲቫል በኤግዚቢሽን ማዕከል የካቲት 8 9 10 የስፖርት ቤተሰቡ መጥቶ እንዲዝናና እንዲጎበኝ ይሄ የመጀመሪያ ሆነውን ፕሮግራም እንዲጎበኝና አብረን እንድንጀምረው ስልጥሬን አስተላልፋለሁ። መልካም። የተከበራችሁ ተመልካቾቻችን እንግዲህ ቀደም ሲል የተመለከታችሁት ኢትዮጵያ ውስጥ እንግዲህ ለመጀመሪያ ጊዜ የስፖርት ፌስቲቫል ሊካሄድ እንደሆነ መስማታችን እሱን ምክንያት በማድረግ አገራዊ ጉዳዮች ስለሚመለከተን ሀገሬ ቴሌቪዥንም ይሄንንም እንግዲህ ስለሚመለከተው ነው የክብር እንግዳ አድርገን እዚህ ያቀረብናቸው። በተለይ እንግዲህ የዛሬ ሳምንት የሚካሄደው ይሄን ፌስቲቫል የተለያዩ የምትወዷቸው ክለቦች ታሪካቸውን መስማት ከፈለጋችሁ እዛው አዲስ አበባ ኤግዚቢሽን በመሄድ እንግዲህ የተለያዩ ጉዳዮችን ማንሳት ትችላላችሁ። የተከበራችሁ ተመልካቾቻችን ካፍታ መሸጋገሪያ በኋላ ስንመለስ ደግሞ ወደ አፍሪካ ዋንጫ ውድድር ዝግጅታችን እንመለሳለን። እስከዛው አብራችሁን ቆዩ።